ጠቅላይ ሚኒስትሩን ዘህግ ማቆምና ያማራ ልዩ ኃይልን ባሸባሪነት የመፈረጅ ቅድ ተጋለጠ። አሜሪካ ዙሩን አክርራዋለች ተብሏል። ሳማንታ ፓወር ጠቅላይ ለምን እንዳላገኙት ገለጸች። በሰጠችው መግለጫ ምን እንዳበሳጫትም ይፋ አድርጋለች። በቅርቡ ለዘመናት ከተቆጣጠሩት ስልጣን የተነሱት ታዋቂ ግለሰብ ጥይት የማይበሳው መኪና እንዲገባላቸው ጠየቁ። የተከበራችሁ ባለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች በእያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ መጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥንን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በመጀመሪያ ጠቅላይ ሚኒስትር አብይ አህመድን በዓለም አቀፍ የጦር ወንጀለኞች ፍርድ ቤት ለማቆም የተወጠነው አደገኛ ሴራ አስመልክተን መረጃ ይዘናል። ቀጥለን የሳማንታ ፓወርን መግለጫና ጠቅላዩ ለምን አላገኝሽም እንዳሏት ያወጣችውን ሚስጥር ወደ እናንተ እናደርሳለን። በመጨረሻም ለዘመናት የሀብት ማማ ላይ ቁጭ ብለው ሲሾሙ ሲሽሩ የነበሩትና በቅርቡ ከቦታቸው የተነሱት ግለሰብ መንግስትን የጠየቁትን ያልተጠበቀ ጥያቄ አስመልክቶ ያዝነው መረጃ አለ። ታዲያ እናንተ መረጃዎቹን ከወደዳችሁ ላይክ በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። በዛሬው አጭር መረጃችን ከቀድሞ የአሜሪካ ከፍተኛ ባለስልጣን ስለ ኢትዮጵያ የተሰጠውን መስክርነት ወደ እናንተ እናደርሳለን። ኢትዮጵያ እንደ ዩጎስላቪያ ተበታተናለች የሚሉ ሰዎች ትክክል አይደሉም ሲሉ የቀድሞ የአሜሪካ የአፍሪካ ጉዳዮች ምክትል የውጭ ጉዳይ ሚኒስተር ቲቦር ናሺ ኢትዮጵያ አሁን ላይ የገጠማትን ፈተና በድል ትወጣለች ብለው እንደሚያምኑ ገልጸዋል። አምባሳደር ቲቦር በይፋዊ የትዊተር አድራሻቸው ባስተላለፉት መልእክት ኢትዮጵያ እንደ ዩጎስላቪያ ተበታተናለች የሚሉ ሰዎች ትክክል አይደሉም። ዩጎስላቪያ በመጀመሪያው የዓለም ጦርነት አሸናፊዎች እየተፈጠረች ስትሆን ኢትዮጵያ ግን ከ2000 ዓመት በላይ የኖረችና አሁን ላይ የገጠማትን ፈተና በየጊዜው አልፋ እዚህ እየደረሰች ናት። ኢትዮጵያ አሁን ላይ የገጠማትን ፈተና በድል ተወጥታ እንደ ሀገር ትቀጥላለች ብለዋል። እናመሰግናለን ቲቦር ናሺ እያልን ወደ ቀዳሚው መረጃችን እንሄዳለን። በመጀመሪያ ያዘጋጀነው ምጥን መረጃችን ምዕራባውያን ያቀዱትን አደገኛ እቅድ ማለትም ጠቅላይ ሚኒስትሩን በዘር ማጥፋት ዘይግ ማቆምና የአማራ ልዩ ኃይልን በአሸባሪነት የመፈረጅ እቅድን አስመልክቶ የወጣውን መረጃ ወደ እናንተ እናደርሳለን። ባለፉት ዓመታት በዲፕሎማሲ ዘርፍ ብዙ ጉድለቶች ታይተውብናል ማለት ይቻላል። የህዳሴ ግድብ ድርድር ላይ ኢትዮጵያ ከአሜሪካው ድርድር ለቃ ስትወጣ በጣም ብዙ ሰዎች ድሮም አሜሪካ መግባት አልነበረባትም፣ ጫናውን አንችለውም በማለት ፍራቻቸውን ሲገልጹ ነበር። በዚህም አሜሪካኖቹ በብስጭት ይለግሱን የነበረውን ገንዘብ አቋርጠዋል። ነጮቹ ከምር የተበሳጩትም እንዴት አንዲት ድሃ ሀገር የዓለም ሀያል የሆነች ሀገርን አትታዘዝም በሚል ነበር። ያም ሆኖ ግን በሁለቱም ዙር ግድቡን ውሃ ከመሙላት ያገደን አንዳችም ኃይል አልነበረም። አሜሪካኖች አሁን በግልጽ ጠቅላይ ሚኒስትሩን አንፈልገውም እያሉን ይገኛሉ። እኛ ሌላ ጠቅላይ ሚኒስትር እንሹምላችሁ ማለታቸውም ተገልጿል። ኢትዮጵያውያን ይህንን ከምንቀበል ብንሞት ይሻለናል ያሉ ሲሆን ይህም አሜሪካን ለሌላ እቅድ እንድትነሳ አድርጓታል። የጠቅላይ ሚኒስትሩ የመወገድ አስኳል ምክንያት ደግሞ የቀጠናው ጥምረት ሲሆን የሶማሊያ ወደ አንድነት መምጣት በአሜሪካኖቹ ዘንድ ጭራሽ የማይፈለግ ጉዳይ መሆኑ ተገልጿል። ይህ ቀጠና ኢትዮጵያ ኤርትራና ሶማሊያን የሚያጠናክር ከሆነ የማይታዘዝ ክልል ሊፈጠር እንደሚችል ጠርጥረው መበተን አለበት ብለው እየሰሩ እንደሆነ መረጃዎች ያሳያሉ። የዚህ ቀጠና ማስቲሽ እየሆነ ያለው ደግሞ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ነው። የኢትዮጵያን መንግስት እረፍት ለመንሳት አሁን የተጠቀሙበት ስልት የትግራይን ጉዳይ ማስጮህ ነው ተብሏል። በዚህ ጩኸት ውስጥ ደግሞ የጅምላ ጭፍጨፋ፣ የኤርትራ ወታደርና የአማራ ልዩ ኃይል የሚሉ ጉዳዮች ይነሳሉ። የአሜሪካኖቹ የመጨረሻ ግብ አብይን ከስልጣን አውርደው ተላላኪ መንግስት መስርተው ጠቅላይ ሚኒስትሩን በዓለም አቀፍ የጦር ወንጀለኞች ፍርድ ቤት ማቆም ነው ተብሏል። ይህንን ነገር የህወሓት ደጋፊዎች ከዚህ ቀደም በገደምዳሜ ሲናገሩ የነበረ ሲሆን እቅዳቸውንና የዶለቱትን እየነገሩን ነበር። የኤርትራ ወታደሮች ጉዳይም አልሸነፍ ያላቸውን ኢሳያስን መምታት ነው ተብሏል። ከዚህ ቀጥሎ የአሜሪካኖቹ ሰለባ የሚሆነው ደግሞ የአማራ ልዩ ኃይል ነው ተብሏል። የአማራ ልዩ ኃይል ከምዕራብ ትግራይ ይውጣ የሚሉት ለቀጣዩ ክስ ሲያመቻቹት ነው። የአማራ ክልል መንግስት በፍጹም ከወልቃይትና ሁመራ እንደማይወጣ ገብቷቸዋል። ይህ ቦታ ደግሞ ህወሓት በግድ ወደ ራሱ ክልል እንዳስገባው በሚገባ ያውቃሉ። ስለዚህ መላ መዘየድ አለባቸው። መላው ደግሞ ልዩ ኃይሉ የጅምላ ጭፍጨፋ ፈጽሟል በሚል መክሰስና አሸባሪ ብሎ መፈረጅ ነው ተብሏል። ለዚህ ክስ ማስረጃ ደግሞ ህወሓት በራያና አፋር በኩል ለውጊያ ልኳቸው የተገደሉ ሰዎችን በሲኖትራክ እየጫነ እየወሰደ ነው። የእነዚህ ሰዎች አስክሬን የጅምላ ጭፍጨፋ ተፈጸመ ለሚል ክስ
በአንድ ጉድጓድ ይቀብራቸዋል። ይህንን ለማድረግ ስራ እየተሰራ ሲሆን ሳማንታ ፓወር ወደ ሱዳን ማቅናቷን ተከትሎ ተከዜ ወንዝ ውስጥ አስክሬን ጨምረው በሱዳን ባለስልጣናት በኩል ጉዳዩን አራግበውታል። ይህ ክስ ግን ችኮላ በስቶበት ስለነበር በጥይት የተመቱ ሰዎች መኖራቸው ነገሩን ፉርሽ አደረገባቸው። በዚያ ላይ የኢትዮጵያ መንግስት አስክሬን እየጫነ ወደ ትግራይ እየወሰደ ነው ብሎ ይፋ ማድረጉ ጉዳዩን በቀላሉ አክሽፎታል። አሁን ህወሓት ሊሰራቸው የሚችሉ ሴራዎችን ቀድሞ ማክሸፍ የግድ ይላል ተብሏል። ያለዚያ ግን ጠቅላይ ሚኒስትሩን ዘሄግ ማቆምና የአማራ ልዩ ኃይልን በአሸባሪነት የመፈረጅ እቅድ ተጠናክሮ እንደሚቀጥል ተገልጿል። ይህን እቅድ ተባብረን ማክሸፍ አለብን የዛሬው መልእክታችን ነው። ወደ ቀጣይ መረጃችን እንሄዳለን። ወደ ሁለተኛው ምጥን መረጃችን ስንሄድ ሳማንታ ፓወርን እናገኛለን። 9 ወራትን ያስቆጠረው የትግራይ ጦርነት አድማሱ እየሰፋ በመሄዱ አስቸኳይ ቶክስ አቁም፣ አስቸኳይ ንግግር ሊደረግ እንደሚገባ አዲስ አበባ ደርሰው ወዲያው ወደ ሀገራቸው የተመለሱት የዩኤስኤድ ዋና አስተዳዳሪ ሳማንታ ፓወር ገለጹ። አስተዳዳሪዋ ጠቅላይ ሚኒስትር አብይ አህመድን ማግኘት እንዳልቻሉ አመልክተዋል። ምክንያቱንም ተናግረዋል። ከሰላምና ከጤና ሚኒስቴር ጋር የተሳካ ያሉትን ውይይት ማድረጋቸውን ያስታወቁት አስተዳዳሪዋ በሱዳን የአራት ቀን ቆይታቸው ከኃላፊነታቸው ማዕቀፍ በመውጣት የፖለቲካ ጉዳዮች ላይ ሲደሰኩሩና ተጻራሪ የፖለቲካ ድርጅት መሪዎችን አንድ የማድረግ ስራ ሲሰሩ ነበር የቆዩት። ከሁሉም በላይ ግን እግራቸው ካርቱምን ከረገጠ ጀምሮ በትዊተር መልእክታቸውን ሲረጩት የነበረው የዜና ግብዓት ድሮም ሆድ ብሶት ለነበረው የኢትዮጵያ መንግስት በእንቅርት ላይ ጆሮ ደግፍ የሆነ ይመስላል። ሳማንታ ፓወር አዲስ አበባ ስለመግባታቸውም ሆነ ስለመሄዳቸው የመንግስት ሚዲያ ያለው ነገር የለም። ሱዳን በመሪዎች ደረጃ አቀባበል ተደርጎላቸው አራት ቀን የከረሙት እንግዳ አዲስ አበባ 24 ሰዓት መቀመጥ አልቻሉም። ያልተገደበ የእርዳታ ማስተላለፊያ ኮሪደር እንዲፈቀድ ጫና ለማድረግ ወደ አዲስ አበባ አቀናለው በሚል የጉዟቸውን ዋና ዓላማ ሲያስታውቁ ግልጽ የሆነ የተንኮል ወጥመድ የሚል ምላሽ ከውጭ ጉዳይ ሚኒስተር ዴታ ሬድዋን ሁሴን ተሰጥቷቸው ነበር። ቀደም ሲል ጀምሮ አሜሪካ በያዘችው ያልተገባና ሚዛን ያጣ አቋም ደስተኛ እንዳልሆነ ሲገልጽ የቆየው የኢትዮጵያ መንግስት ከዚህ አሸባሪ አካል ጋር እንደማይደራደር አስተዳዳሪዋ አዲስ አበባ ከመግባታቸው በፊት ለሚያሰራጩት ትዊተር ምላሽ በሚመስል ደረጃ ግልጹ ተነግሯቸው ነበር። በዚህና በሌሎች ፍትህ የጎደላቸው አካሄዶች የተቋሰለውን ግንኙነት ተሸክመው ወደ አዲስ አበባ የመጡት ሳማንታ ያሰቡትን ያሳኩ አይመስልም። በመግለጫቸውና በትዊተር ሐሳባቸው እጅግ ዲፕሎማሲ የተላበሰ መረጃ ቢሰጡም ጠቅላይ ሚኒስትር አብይን ለማግኘት ሞክሬ ውጪ ናቸው በሚል አላገኘዋቸውም የተሰጣቸው ምክንያት የገለጹበት አግባብ ደስተኛ እንዳልሆኑ አመላካች ነው። ይህም ብቻ ሳይሆን ብዙ ትክክል ያልሆነ ወሬ እንደሚወራ መጠቆማቸው፣ ምናልባትም ጉብኝታቸውን አስመልክቶ ከህዝብ የሚሰራጭ የነበረውን መረጃ እንደሰሙ አመላካች ይመስላል። ይህም ብቻ አይደለም፣ ለትግራይ ክልል ሰብአዊ ድጋፍ ለማቅረብ የትኛው ወደብ ይቀርባል ሲል የፕሬስ ድርጅት በሁሉም ቋንቋ ባተመው ጽሑፍ ለመቀሌ ከ1306.8 ኪሎ ሜትር እና ከ398 ኪሎ ሜትር ርቀት የቱ ይቀርባታል ሲል የጠየቀው ጥያቄ ለሳማንታ ቀርቦላቸዋል። አንዳንድ ምዕራባውያን ሀገራትና ተቋሞቻቸው ከሱዳን ወደ ትግራይ ክልል የሰብአዊ ድጋፍ ለማጓጓዝ መተላለፊያ ኮሪደር ይከፈት ሲሉ መንግስትን አጥብቀው ይጠይቃሉ። የአሸባሪው ህወሓት አመራሮችም በተለይም አፈቀላጤው ጌታቸው ረዳና ጻድቃን ገብረትንሳኤ በሱዳን በኩል ለተረጂዎች እርዳታ ለማስገባት መተላለፊያ ኮሪደር ለማስከፈት መንግስት ላይ ጫና እንፈጥራለን ሲሉ መናገራቸውም ይታወቃል ያለው ዜና፣ የአሜሪካ ተራድኦ ድርጅት ዳይሬክተር የሆኑት ሳማንታ ፓወር በተመሳሳይ ይህ ኮሪደር ይከፈት ዘንድ በአካባቢው ያለው የአማራ ኃይል ለቆ ይውጣ ሲሉ በግልጽ ተናግረዋል ሲል ምክንያታማነቱን ያስረዳል። ለመሆኑ ይላል ዜናው፣ ለመሆኑ ለትግራይ ክልል እርዳታ ለማቅረብ የትኛው ወደብ ይቀርባል? ሳማንታ አስቤው አላውቅም ያሉት ሀቅ በሂሳብ ስሌት ነበር የቀረበላቸው። ከፖርት ሱዳን መቀሌ 1306.8 ኪሎ ሜትር ሲረዝም በተሽከርካሪ በአማካይ 17 ሰዓት ከ36 ደቂቃ ይወስዳል። ከጅቡቲ መቀሌ 779.1 ኪሎ ሜትር ሲረዝም በተሽከርካሪ በአማካይ 12 ሰዓት ይወስዳል። ከምጽዋ መቀሌ 398 ኪሎ ሜትር ሲረዝም በተሽከርካሪ በአማካይ 5 ሰዓት ከ31 ደቂቃ ብቻ ይወስዳል። ታዲያ የጥያቄው ዓላማ ለተረጂዎቹ የሰብአዊ ድጋፍ ማቅረብ ብቻ ከሆነ እነዚህ ሀገራትና ተቋሞቻቸው ለምን ሩቁን የፖርት ሱዳን ወደብ የሙጥኝ አሉ? እርዳታ ለማቅረብስ የቱ ይቀርባል? ሲል የኢትዮጵያ ፕሬስ ድርጅት ያሰራጨው ቅድመ ጥያቄ ለሳማንታ በወጉ በካርታ ተደግፎ እንደቀረበላቸው ሰምተናል። ለዚህም ነው መሰል የኮሪደር ክፈቱ ጥያቄ እንዳልተነሳ ወይዘሮ ሙፈሪያት ካሚል ሲናገሩ የተሰማው። ይህም አንድ ችግርን እንደ ማቅለል ተቆጥሯል። በዚህ ላይ ምን ተሰማችሁ? ሀሳብ አስተያየታችሁ አይለየን እያለን እንቀጥላለን።
በመጨረሻው የምጥን መረጃችን ጥይት የማይበሳው መኪና እንዲገባላቸው የጠየቁትን አንድ ታዋቂ ግለሰብን እናገኛለን። ግለሰቡ ካላሙዲን ጋር ተለያይተው የማያውቁት አቶ አብነት ናቸው። አቶ አብነት ገብረ መስቀል ጥይት የማይበሳው መኪና ማስገባት እንዲችሉ ለመንግስት ጥያቄ ማቅረባቸው ተሰማ። ጥያቄውን ያቀረቡት ከስልጣንና ከከፍተኛ ኃላፊነት ከተነሱ በኋላ ለህይወታቸው እንደሚፈሩ በመግለጽ ነው። የመንግስት ምላሽ አልታወቀም። ለሶስት አስርት ዓመታት የሼህ መሐመድ ሁሴን አሊ አላሙዲ ወኪልና እንደራሴ ሆነው የኖሩት አቶ አብነት ለህይወታቸው እንደሚሰጉ ጠቅሰው ጥይት የማይበሳው አውቶሞቢል ለማስገባት ጥያቄ እንዳቀረቡ ኢትዮ 12 ጥያቄው ከቀረበላቸው ወገኖች ሰምታለች። ይሁንና መንግስት አቋሙ ምን እንደሆነ ለጊዜው የታወቀ ነገር የለም። ውስጥ አዋቂዎች እንደሚሉት ጥያቄው ተቀባይነት አያገኝም። በባለ ሀብቱ ዙሪያ ከበው የነበሩ አሁን ጎራ ለይተው መታኮስ በመጀመራቸው ከወዲሁ በርካታ ሚስጥሮች ከዛም ከዚህም እየተሰሙ ነው። ሪፖርተር ጋዜጣ ከ12 ዓመት በፊት በድርጅቱ ባለ ሀብቱ ድርጅቶቻቸውን አስመልክቶ ዘመናዊ አስተዳደር እንዲመሰርቱ ሁሉም እንብላው እንደሆኑ፣ በየቦታው እጅግ አሳፋሪ ተግባር እንደሚፈጸም፣ ከጥጋባቸው ብዛት የውሽሞች ቀን እያሉ የሰው ሚስት እንደሚያማግጡ፣ በኢትዮጵያ ዘርፊያንና ክህደትን እያስተማሩ እንደሆነ፣ በጊዜ ማስተካከያ ካልተደረገ መስመር እንደሚመጣ በማስረጃና መረጃ ላይ ተንተርሶ ሲዘግብ እንደነበር ይታወሳል። በዚህም በአዘጋጁ ላይ የግድያ፣ የዚህ ዌብሳይት ባለቤት ላይ ይፋ ያልወጣ ግድያ ሙከራና በደህንነት አስገድዶ ከስራ የማስወጣት ወንጀል መፈጸሙ የሚታወስ ነው። በሌላ ዜና አቶ አብነት ገብረ መስቀል ኦዳ ከመሬት ሽያጭ ጋር በተያያዘ ክስ እንደሚመሰርትባቸው ጉዳያቸውን የሚከታተሉ ለኢትዮ 12 አስታውቀዋል። የገንዘብ ብክነትና ህግን ያልተከተሉ ክፍያዎች የፈጸሙባቸውና አክሲዮን ያስተላለፉባቸው አግባቦች እየተመረመሩ መሆኑም ታውቋል። አቶ አብነት ከሚድሮክ በፈቃደኝነት ወደው መልቀቃቸውን በፎርቹን ጋዜጣ አማካኝነት መናገራቸው አይዘነጋም። አሁን ታዲያ ለምን ጥይት የማይበሳው መኪና ፈለጉ የሚለው የሁሉ ሰው ጥያቄ ነው። ለሁሉም ጊዜ መልስ አለው እያልን የዛሬን አበቃን። ውድ የምጥናችን ቤተሰቦች እስከዚህ ደቂቃ አብራችሁን ስለሆናችሁ እናመሰግናለን። የዛሬውን ምጥን እጥር ምጥን አድርገን በዚህ አበቃን። በቀጣይ ጥንቅር እስክንገናኝ ድረስ ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።